አይን ውስጥ አቧራ ገባብህ? እንዳትጠጋኝ እገልላለሁ። ክሪሽና ምስክሬ ነው። ሶስት እስከ ቁጥር ከዚህ ካልሄድክ በምድር ፋንታ አንተን ነው ማዞረው። አንተን ከማርኩ ለካሽሚር አይማረኝ። ቁንጥጫ መፈራ መሰለን። ትጅ ኦሪጂናል ልብስ ለዚህ አይሆንም ታውቃለህ። ታወራለህ እንዴ? ፌክ እኮ ነው። ኧረ በእናትህ ፌክ ነው ይላል። ናየው ካላመንከኝ ናየው። እስቲ ቲ እውነትም የኔ ገዛሽ ነው? ገዛሁት ይላል። ፒያሳና ጸዲ ጸዲ ልብስ ነው ብታይ የሚያመጣው ልጅ። ስልኩ ልስጥ ለምንድን ነው የሚያጡ? ደስ ይለኝ በእናትህ። ታሪ ኧረ በቃ ሰለቸኝ። እንደዚህ ስለሚሟዘዙ ነው። አፈቅርሃለሁ።
አርግዣለሁ ያልኩ ከሌላ ሰው ነው። ከኔ ሆና ሆነ ለኔ ጉዳይ አይደለም። ብቻ ዋናው ያንቺ ልጅ ነው። ዋናው ላፍ አይደል? ሰባት ወልድሽ ባገባሽስ? ግን እኮ ማለት ነው ላዳ ከምትገዛ ሚኒባስ ይሻል ነበር። ለምን ትንሽ መሸት ሲል ተሳፋሪ ላይ ሂሳብ እየጨመር ጥሩ ጥሩ ስትማር ነበር። ገቢያችንም በዛው ልክ። ቲናዬ ይህኔ ቃጀል፣ አንቺ ብቻ ጠንክረሹ ለጅ እንጂ ለገቢያችን አታስብ። እሺ ሰው የኑሮ ውድነት ተስፋ አስቆርጦት ነው መሰለኝ መቅበት ጀምሮ ላዳ ተጠቃሚ ሆነ። ተው እንጂ እሱን አስልቼ እኮ ነው የገዛው። እሺ ልጃችንን ስም ማን ነበር? አቡ፣ ቲና፣ አስረጋዡና ጓደኞቻቸው የሽርክና ማህበር። ደስ ይላል። ዛሬ ደግሞ ላዳዋን ካፕላው ሳረካት። በምን አወቅ? ዶሮ ብታልም ጥሪዋን አሉ። አሃ፣ ለካ ትምህርት ቤት ውስጥ ወንድ ሰላም ማለት አትጪ። ጨዋ ያሳደገው ደስ ሲል። እኔ ምልሽ ዩኒቨርሲቲው ግን እንደ ድሮ አይደለማ። ማለት ሰባተኛ ክፍል ምናምን እያሉ አሪፍ ነበር የያዙት። እንደናንተ ተማሪ ያልሆናችሁ ሰዎች እየገባችሁ እየበጠበጣችሁ ነው። ቆይ ምን ልሁን ብለህ ነው ነን ካፌ የነበረው ልጅ ካፌ እንደሚጠቀም ተማሪ እንደዚህ አጎሳቆልከው እንዴ? እኔ መጀመሪያ ሙዱን የታወቅኩልሽ እንዲታረቅሽ በጸባይ ብለው ብለም ነው ሊሰማኝ ነው። ለካሱ እንደ ድሮ ቲቪ ቸብ ቸብ ሲደረግ ነው የሚሰራው። በዚህ ሰዓት እኮ ሆስፒታል ነው ያለው። እሺ ይሄን ታውቃለህ ወይ? እንኳን ሄደ የሚያወራውን ምናምን ሰምተሻል? የሆነ ሾጥ ምናምንም ያደርገዋል። እኔ ጤነኛ ይመስለኝ። ኤቢ በጣም ጤነኛ ነበር። እሺ አንተ ነህ እንደዚህ ስሙን እስኪረሳረት ቀጥቅጣ ሆስፒታል የተኛው። እኔ እኮ ዛሬውኑ አስታርቀኝ ስላልሽኝ ሰርፕራይዝ ላርግሽ ብዬ ነው እንጂ እንዴ፣ እንደውም ጥርሱን ምናምን ይዤው ነው እየታረኩት። ለምን በጣም ሰርፕራይዝ እንደሆን ማለት ነው። በሬሳ ሳጥን ፓክ ዳርጋ አትልክልኝም ነበር? ወይኔ በእናትሽ አሪፍ አይዲያ ነበር፣ ግን አልመጣልኝም። እሺ አሁን እንዴት ነው የሚታረቀኝ? እሺ እቺን ይወዳል አቡ። አሁንም አልታረቀሽም? እንዴት ነው የሚታረቀኝ? የት ሆስፒታል ነው ያለው? ሄጄ በአካፋ ነው የምጨረግደው። አንተ ያመሃል እንዴ? ልጁ በጣም አደገኛ ሁኔታ ውስጥ ነው ያለው እያልኩ እኮ ነው። በዚህ ሰዓት አይደለም ያንተን ምት ስድብህን መቋቋም አይችልም። አንቺ እዚህ ግቢ ጠብቀኛልሽኝ፣ ባሏ ሲደበድባት አገላጋዮቿን ምን አገባችሁ እንደምትል ሴት ልትሆኝብኝ ነው እንዴ? የማላሳስብ ራሱ ብሮ በጣም ስለምታሳዝነኝ ነው። እሺ ከዚህ በኋላ እንደውም ታገኘ ይመስለዋል። ምን ነው አንቺ ኦክስጂንህ ነኝ አልሽሳ? አፍቃሪ አፍቃሪ ልጫወት ብዬ አርቲከን በሆንኩልሽ ሴቷ ሻንቲ ካልሆንኩት ያለሽ እንዴ? ከአሁን በኋላ አንቺ ራሱ ልታየኝ የምትችይው ውሮ ስልክ ላይ ነው። እሺ እሱም በፎቶ ምናምን ከሆነ ምን ትመስላል? ጫማዬን ነው ስላወለኩት እግሬን ታጥቤ ብትገርፉኝ አይሻልም? ለእናንተ አስቤ ነው። ተረከዝህ ደግሞ በጣም ያምራል። የት ነው የተሰራው? የያፓ አስኳድ ነህ ብላችሁ ባለፈው ያሰራችሁኝ ጊዜ እኮ እኔም ወረዳችሁት። ኧረ ዛሬ ደግሞ ጥፍርህን እንስራልሃ። ኧረ ውዴ፣ በባህላችን እኮ ወንድ ልጅ ጥፍሩን አይሰራም። እንደሱ ከሆነ መንግስት ለመገልበጥ የተቀበልከውን 100 ሚሊዮን ዶላር የት እንዳደረስከው ትናገራል። የአፍሪካ መንግስት ለመገልበጥ ይህ ሁሉ ገንዘብ የሚከፈል ቢሆንማ መንግስት ራሱ ፊልድ ይቀይር ነበር። ቲና፣ ከኢህአፓ ልቀሽ እዚህ ገባሽ? ከለውጡ ጋር ተለውጫለሁ። አርቲስት ነሽ እንዴ አንቺ? ኧረ ወንድ ልጅ አምላክ ተው እንጂ። የወንድ ልጅ አምላክ ደግሞ ለብቻ ሆነን። እሺ በቃ በወንድም በሴትም ልጅ አሁን ነው። አስጨነቀኝ እኮ በጣም አመሸ። እንዴ ለአንድ እኮ 10 ጉዳይ ሆነ። ኧረ እባክሽ ወይኔ፣ ቆስቁሶታላ እንዴ አንቺ። እዛ የህዝብ ሽንት ቤት ሄጄ ፒፖው ምን እንደሚፈወስ እኔ እንጃ። ሰልፍ መሰለሽ እንዴ? ጨጭ በቃ የመጨረሻ ማለት ነው። ቆይ ግን የህዝብ ስትለኝ ልክ እንደ ህዝብ ስልክ ማለት ነው እንዴ?
ግን ከህዝብ ስልክ ለየት የሚያደርገው ምን እንደሆነ ታውቂያለሽ? ቴሌ አይደለም ያስተዳደረው። እንኳንም አላስተዳደረው ኔትወርክ ቢቆራረጥ አስበሽዋል ምን እንደሚፈጠር? 4G የሌለውማ ተበላ፣ በቃ ተበላ። ትናየ ትንሽ አምሽቼ ያሳሰብኩሻል። ጭራሽም ትዝ አላልከኝ። ማይገርም እንደውም ለበዛው ውጭ አላደርክም ነበር። ምንም መሰለኝ። ኧረ እባክህ ደግሞ እንደ ህፃን ልጅ ልታሞኘኝ ትፈልጋለህ እንዴ? ውሀቴያ ብሩ እስካሁን አልመጣችም? ውይ ቲና እየዘጋሽ አይደል? እኔ ራሱ እየረበሽ ነው። ወዲህ ውስጥ ሰልፍ ሳይጀምረኝ አይደለ? በጣም ሲዘጋ እንዲህ ከሆነ ሲከፍትልህማ፣ ሲከፍትልኝማ ወጡን ማሰራው አፌ ውስጥ ነው። ለነገሩ ይሄ አፍ ሙስና ራሱ ይበል። ስሚ አንቺ፣ እኔ ምን ያንቺ አባት መሰልኩ? ኧረ እባክህ ይኸውልህ፣ ስማኝማ አቡ፣ ዛሬ የትም መሄድ የለም። እሺ፣ የቴሙዝ አመት ነው። በቃ መቃብሩ ጋር ሄድን አብረን ነው የምንውለው። ኧረ ቲና፣ እንዴ ባልና ሚስት እንኳን አብረው የሚውሉት ወይ ለሰርጋቸው ቀን፣ አለበለዚያ ደግሞ ረጅም የክፍለ ሀገር ጉዞ ሲሄዱ መሰለቻቸው። ኧረ ጭራሽ ደግሞ ሰለቸው። እንዴ ኧረ ሰብሰብ አድርጊው። ምንድን ነው ገንፎ እንዳደልደቡ የናይጄሪያ ክንፍር እንዲምጥ? እሺ እንውላለን። በቃ ግን አያትሽ ማን ነው ቢሉ ማን ትያቸዋለሽ? እንዴ ባሌ ነው። ባሌ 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 ሮቤ ነው። ባሌ ጎባ ባሌ ስትራ ራዱ ማይ ላቭ፣ ያው ስራ ላይ እያለሁ እጅ እግሬ ተጎዳ። ስራው ደግሞ የህክምና ኢንሹራንስ የለውም። እንጂ ደግሞ ለሌብነትም ኢንሹራንስ ፈለግ? አልተውም እንጂ ካገኘ ማን ይጠላል? አንቺ ግን የሌለ ንቀሽኛለሽ። እኔ እኮ ሀብቴ የማገለግለው ህዝብ እና ለምን አዋተው ላሰርቃቸው እያሰብኩ ነው። ቆይ ከባለቤቴ ጋር ልማቅ። ደግሞ ትንሽ አታፍርም? ባለቤት ይስት ይውስቲ ራስ ምን ውስጥ እንደከተተች። እኔ በስንት መከራ ያስተውኩ ሌብነት እሷ መክራ መለሰች። ኧረ እባክሽ ተይ እንጂ ባለ ውለታችንን ማንርሳ። አንቺ ራሱ ሰርቃ እንዲያገኘሽ ተይ እንጂ። ቲና ደግሞ ያልሰማው እንዳይመስልህ፣ እኔ እናንተ ስንሄድበት የነበረው መናፈሻ ተሄዱ ነበር አይደል? ማነገረሽ? ዝም ብለህ መልስልኝ አሁን። አዎ ግን ምንም አድርገን አላውቅም። ተው እንጂ ደግሞ ልክ እኔን ታጎርሰኝ እንደነበረውም አጉርሳ አትትን። ይሄ ጥፍሯን ምንድን ነው ጄል ነው ምናምን ተሰርታ? አዎ መጉረሳችንም ነበር እንጂ። ደግሞ ከምንም በላይ ያናደደኝ ምን እንደሆነ ታውቃለህ? እኔ እንደምትስመኝ ግንባሯን ስማ። አረ እኔ እሷን ግንባር በጭራሽ። ምልክት አይተሽ ነዋ ከንፈሬን በቴስታ መታኝ ነው እኮ። ወይዘ ይቺን መልአክ የመሰለች ልጅ ከጎን ቆማለት ትቃዣለህ? አባዬ ተው ተው ተው። አባ ስትለኝ እንደው ያራቀኝ ነው የሚመስለኝ። ብሬ ብለህ ጥራኝ። አረ አባዬ በእናትህ፣ ይኸው ከስንት ዱላ የተረፍኩትን ልጅ ልገለኝ ነው። አስወጣልኝ ወይ ካልተሻለ ሆስፒታል እንውሰደው። ሆስፒታል እንደው እንቅ አድርጎ መግደል ነው እንጂ እንዴት ያለ ቀልድ ነው! ኧረ እኔን በመጠበቅ ሙድ እዚህ ትጠባበሽልኛለሽ? እንዴ ጭራሽ እኔ ላይ ነው ሙድ የምጨምቁት? ቀደም እኮ የነገርከውን ቀልድ አስታውሶ ሲስቅ አግኝቼው ነው። ለካ እንደዚህ ቀልደኛ ነህ ነው እንዴ? አረ ይመችሽ ይመችሽ። እኔኮ ቅድም አልስቅ ስትሉኝ ግራ ገብቶኝ የሌለ የዳክ ዮሐንስ ነገርከ እናሰርም እንዲበሳቃ አትቀልጂ። ራሱ ቀልድ ራሱ ማለት ነው። በዶሮ አለ አርባቸው። አንተ አርባቸው ስትል ዶሮ ላረባ አሰብኩልህና ማለት ነው። ቀበሌ ሄጄ 40 ዶሮ ተረከብኩ። ከዛ ትዝ ይለኛል እኔ አላስወለዳቸው ራሳቸውንም የሚራቡት ብዬ ለቀኳቸው።
እንዴት ያለ ቀል ታዲያ ለምን ግድ ያስገኝ? አብዬ ግን አሁን ትንሽም ቢሆን አልወደድከኝ? እኔ ኩድሮም ቢሆን ወድሻለሁ የኔ ቲናዳ። ግን ያውን ረዱ እንደ እህታቸው እያዩሽ እንዴ? እና ይሄ ኮሪፍ ነው። አይ ስልሽ እንደ ስጋ እህታቸው ነው የሚያዩሽ። ስለዚህ ባልፈልግላት ይሉኛላ።